ሰላም ጤና ይስጥልኝ የተወደዳችሁና የተከበራችሁ የልውል እግዚአብሔር ቤተሰቦች የእናታችን የቅዱስ ድንግል ማርያም የአስራት አደራ ልጆች በመለዋ አለም የምትገኙ ውድ ኦርቶዶክስ ተዋህዶ እምነት ተከታይ ሆናችሁ በሙሉ እንኳን ለብይ ጾም አምስተኛው ሳምንት ደብረ ዘይት በምህረቱና በችርነቱ ለዛሬዋ ቀን ለዚህ ሰዓት ለእስት ደቂቃ ላቆየን ለሀያሉ ልውል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን አሜን በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን ድንገት ጌታ ዛሬ ቢመጣስ ደብረ ዘይት የክርስቶስ ዳግም መምጣት ከሚታሰብባቸው ጊዜያት አንዱ ነው እንደ ቤተ ክርስቲያን መምህራን በየትኛው ደብረ ዘይት እንደሆነ ባይታወቅም ብቻ ጌታ የሚመጣው በዚህ ዕለት መሆኑ በስፋት ይነገራል ድንገት ዛሬ ቢመጣስ የክርስቶስ ዳግም መምጣት የፍጥረት ሁሉ ምኞት ነው ዳግም የመምጣቱን ነገር ሁላችን እንናፍቀዋለን ለዚህ ነው በጾለታችን መንግስት ትምጣ እያል የምንጸልየው የክርስቶስ ዳግም መምጣት ቀድሞ በመጣበት ሁኔታ አለመሆኑን ክብር ዳዊት ሲናገር ወአምላክና ሂ አያርመመ እሳት እንደዲ ቀድሜ ሆ አምላካችን ዝማይልም በፊቱም እሳት ይነዳል መዝሙር 49 ከቁጥር 3 መንግስትህ ትምጣ ብለን እንደ ጸለይ ነው ድንገት ዛሬ ቢመጣስ ዳግም ሲመጣ እንደ ቀድሞ ዝም ፍርድንም ይፈርዳል ታዲያ የመውጫውን ዕለት ታዲያ የመምጫውን ዕለት ሁላችን እንደማናውቅ ሲነገረን ከአባት ብቻ በቀር ልጅም ቢሆን የሰማይ መላእክትም ቢሆኑ የሚያውቅ የለም የማቴዎስ ወንጌል ምዕራፍ 24 ከቁጥር ስድስት ብሏል ታዲያ ያ የማይታወቀው ቀን ዛሬ ቢሆንስ ሊቁ እንዲህ ይላል ወዮ በዚያች አስፈሪ ቀን ለእኔ ወይለእኔ አለብኝ የመለከቱን ድምፅ ስሰማ መደሰት ሲገባኝ ስቃይ ይሰማኛል ወይት አለብኝ ስለዚህ ያቀን ሳስብ ውስጤ ባርዲ ይሞላል አምርር ያለቅሳለው በውስጤ መቃተታለው ኑ እናንተ የአባቴ ብሩካን ከሚላቸው የሚያስደምር መልካም ስራ የለኝምና ልጆቼ ይህ የሚሰማኝ እኔ ብቻ ይሆን ወይስ እናንተም ይሰማችኋል? ከማን ወገን ናችው ደስ ከሚላቸው ወይስ ላይ ጠቅማቸው ዋይ ዋይ ከሚሉት ወገን ቅዱስ ዮሐንስ አፈወርግ የክርስቶስ መምጣት ድንገት ነው የመምጫውም ጊዜ አይታወቅም አመጣጡም እንደ ሌባ ነው ሉቋስ ምዕራፍ 12 ከቁጥር 33 ግን ዛሬ ቢሆን በቀኙ እንቆም ይሆን ወይስ በቅረው እናንተ የአባቴ ብሩካን የሚለውን የህይወት ቃል እንሰማ ይሆን ወይስ አላውቃችሁም ከሚሉት እንደመራለን አባቶቻችን የሰው ምጽአቱ እለተ ናት ይሉናል ምክንያቱም ከሞት በኋላ ንስሐ መግባት ከሞት በኋላ ስጋ ወደሙን መቀበል የለምና ሁሉ ጊዜ ድንገት ጌታ ዛሬ ቢመጣስ ብለን እናስብ ባዶ መሆናችንን እናስተውላለን ደግሞም ቀኒቱ አትታወቅምና ዛሬ ላይሆን የሚችልበትን ምክንያት የለም ስለዚህ ተዘጋጅተን እንኖር ንጉሱም በቀኙ ያሉትን እንዲህ ይላቸዋል እናንተ የአባቴ ብሩካን ኑ ዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀላችሁን መንግስት ውረሱ የማቴዎስ ወንጌል ምዕራፍ 25 ከቁጥር 44 ይህን እንዲያገኝ ቃል ለመስማት ያብቃን አሜን እለት መጽሐት በቅዱስ የአቆብ ዘሱርግ አቤቱ የሚያረጅ የሚጠፋ ይህ የተስፋ ዓለም ለኛ ለክርስቲያን ወገኖችህ አይደለም የሚመጣውን ተስፋ እናደርጋለን ደጅም እንጸናለን እንጂ አንተ ሰማይና ምድር የአልፋ ልቃሌ አያልፍም ያልፍም ብለሃልና በለተ አምላክ ሲመጣ ሦስት ጊዜ ታላቅ የሆነ የመለከት መነፋት ይሆናል ይህ የመለከት ድምፅም ሙታንን ሁሉ የሚያነቃቃ ነው በመጀመሪያው አዋጅ መለከት ሲነፋ በአለም ዳርቻ ሁሉ የተበተነ የስጋ ትቢያ ይሰበሰባል በላይ ያለውና በታች ያለው በባህር ያለውና በየብስ ያለው በአራዊትም ሆድ ያለው በልዩ ልዩ ሞት ፈጽሞ ያረጀና የጠፋ በምድር ላይ የወደቀ የስጋ ቅርፊትም ሁሉ ወደ ቀደመ መገናኘው ይሰበሰባል በሁለተኛው አዋጅ መለከት ሲነፋ አጥንቶች ከስጋና ከደም ጋር ይያያዛሉ ያለመንቀሳቀስ ያለመናወጥም እስከ ጊዜ ድረስ ፍጹም በድን ይሆናል በሶስተኛው አዋጅ መለከት ሲነፋ ሙታን እንዲ አይነ ጥቅሻ ፈጥነው ይነሳሉ ጸርቃንና ሀጣን ክፉም ቢሆን በጎም ቢሆን በህይወታቸው ዘመን ሁሉ የሰሩትን ከምድር የተከተላቸውን ስራቸውን ተሸክመው ይነሳሉ ጻድቃንን በቀኝ ሀጣንንም በግራው ታቆማለህ ለመረጥካቸውም በስጋና ቃል ትናገራቸዋለህ እንዲህ ብለህ እናንተ የአባት ብሩካን አለም ሳይፈጠር የተዘጋጀላችሁን መንግስተ ሰማያት ወርሱ ዘንድ ወደኔኑ ብራብ አብልታችኋልና ብጠማ አጠጥታችኋልና እንግዳ ብሆን አሳድራችሁኛልና ብታረዛ ልብሳችሁኛልና ብታመም ጎብኝታችሁኛልና ብታሰር መጣችሁ ጠይቃችሁኛልና በማለት የማቴዎስ ወንጌል ምዕራፍ 25 ከቁጥር 34 እስከ 36 እንደተናገረው ሁሉ ዳግመኛም ወደ ግራው ተመልሰህ በወቀሳ ቃል እንዲህ ትላቸዋለህ ብራብ አላበላችሁኝምና ብጠማ አላጠጣችሁኝምና እንግዳ በሆን አላሳደራችሁኝምና ብራቆት አላለበሳችሁኝምና ብታመም አልጎበኛችሁኝምና ብታሰር አልጠየቃችሁኝምና በማለት ማቴዎስ ወንጌል ምዕራፍ 25 ከቁጥር 42 እስከ 23 ያን ጊዜ አመፃና ሽንገላን ይናገር የነበረ አፍና እንደ በት ሁሉ ይዘጋል ያን ጊዜ ሀዘን ያደርጋል የማይጠቅም ሀዘን ነው ያን ጊዜ ጩኸት ይደረጋል የማይጠቅም ጩኸት ነው ያን ጊዜ ፍጅት ይሆናል የማይጠቅም ፍጅት ነው ያን ጊዜ ልቅሶ ይሆናል የማይጠቅም ልቅሶ ነው የሚያስደነግጥ የነጎድጓድ ቃል የሚቆርጥና የሚከፍል የሚላይ ብርቱ ብልጭልጭታም ወደ እነርሱ ይላካል ይኸውም የሀጣን እድላቸው ነው ያን ጊዜም ምድር አደረዋን ትመልሳለች እናንተም የሴት ልጇን ጮኸት አትሰማም እናትም የሴት ልጇን ጩኸት አትሰማም ያን ጊዜ በሕይወቷ ዘመን የሰራችው የነፍስ ሠራዋ ይገለጻል ልውል እግዚአብሔር ሆይ ያን ጊዜ ትምረን ዘንድ ይቅርም ትለን ዘንድ በበላ ነው በቅዱስ ሥጋ በጠጣ ነው በክቡር ደምህ እንማጸንሃለን ስለ እናትህ ስለ ቅዱስ ድንግል ማርያም ብለህ ስለ ሁሉ ቅዱሳን መላእክት ጻርቃን ሰማዕታት ነቢያት ሐዋርያት እንዲሁም ድናግል መነኩሳት እንማጸናሃለን አምላክ ሆይ ያን ጊዜ ማረን እራራለንም ይቅርም በለን አሜን ቅዱስ ያዕቆብ ዘሱርግ ቅዳሴ ቅዱስ ያዕቆብ ዘሱርግ ወስባሃተ ለእግዚአብሔር ወለ ወላዱ ትድንግል ወለ ቆየን አሜን ልቸeረነትህ ልk ሌለው ደግነትህ እንዳንت ይነትከት ይገኛaል ሁሉም ነገር ትዝለኛል ሁሉም ነገር ትዝለኛaል አኖሮኛ ልቸeረነትህ ልk ሌለው ደግነትህ እንዳንت ይነትከት ይገኛaል

ጌታዬ ፍቅሬ እኮ ዓለምን ያስንቃል